بسم الله الرحمن الرحيم يسول ليوچ كجاهليا كورثواچو نغرو ساندو منديناو بجد مامن بجاهليا غسي بسفيو تسفافتو تنسرافتو كتغنيوت نغروچ اندو منديناو كعقيدا شغروچ اندو بجد مامن اقول بجد مامن معناتها الطيره يبالال عندانديم التشاؤم يبالال سوچ بجاهليا غسي من يارغو نبره ارغب وي دمو يونهچ اواف نغروچن يلقونا ياچي ارغب ودقني كهيدج زاري አኔ ያማረ ነው ብሎ ወደ ስራቸው ይገባሉ በደስታ በተስፋ ይንቀሳቀሱ ነበር ያቺ እርግብ ደግሞ ወደ ግራ ከሄደች ዛሬ ቀፋፊ ቀን ነው ገደቢስ ነኝ ብለው ስራቸውን ትተው ይገቡ ነበር ይሄ እስከ ዛሬ ድረስ ይገኛል ረሱላህ አለይሂ ሰላም ይሄን ነገር ተቃውሞ ነበር ይሄን ነገር አስተምሮ ነበር አንድ ሰው ሊያምን የሚገመው በአላህ ሱብሃነሁ ወተዓላ ነው ሁሉ ነገር ሙቀደር ነው አላህ ባስቀመጠው ቀድር ነው የሚሄደው እና አንድ ሙእሚን ያን ነገር በደንብ አስቦበት አመዛዝኖ ያን ነገር ከወሰነ በኋላ በአላህ ተወኩል መሄድ ነው ያለበት ኢዕቲማዱ አለላህ ቀልቡ ሊንጠለጠል የሚገባው በአላህ ላይ ብቻ ነው እንጂ ተጨባጭ ባልሆኑ እዚህ ገባ በማይባሉ ነገሮች ወይ ሳይንስ አላረጋግጣቸው በመርምር ያልተረጋገጡ ነገሮች ወይ ደግሞ በወህ ያልመጡ ነገሮች ላይ ዝም ብሎ ተንጠልጥሎ አንድ ነገር ወይ ማስኬድ ወይ ነገር ከዛ ነገር መታቀብ ይሄ ሽርክ ነው ብለዋል ረሱላህ ዐለይሂ ሰላም አጥየረቱ ሽርክ አጥየረቱ ማ ሰረፈከ عن شيء ጥየራ የሚባለው ይሄ በገድ ማመን የሚባለው አንድ ነገር ለታደርግ ስትል የሆነ ነገርን አስበህ ከዛ ነገር ራስን መታቀብ ከሆነ ተጨባጭ ባልሆነ ነገር ወይ ይሄ ነገር መጥፎ ነው ይሄ ነገር አስከሬም ቀፋፊ ነው ዛሬ ምሳሌ ከመሰማቸው ነገሮች አንዱ ነው የተላጨሰ ወይ እውር ሰው በጠዋት ወጥቶ ያየሰው አዛሬ ገኑ ቀፋፊ ነው ብሎ ከሚያደርገው ነገር ይታቀባል ማለት ይሄ ውዳቂ ነገር ነው አላህ ጋር ተቀባይነት የለውም ተወኩላችን ማጠናከር አለብን ሁሉ ነገር ፈላጩ ቆራጁ አላህ Subhanahu Wa Ta'ala ነው የሚጠቅመው የሚገደው ከአላህ ነው ብለን አንድ ሙእሚን በዚህ መልኩ ኢማኑን ሊያጠናክር ይገባል ማለት ነው አላህ Subhanahu Wa Ta'ala ይወፍቀን ወጀዛኩሙላሁ ኸይራ